ከዚህ በኋላ ባንክ ያስቀመጥኩት ገንዘብ ምን ይሆንብኝ? ይዘረፍብኝ ወይንስ አጣው ይሆን እያሉ መጨናነቅ ቀረ። ምክንያቱም አዲስ የሆነ ደስ የሚል የገንዘብ መድህን ተግባራዊ ሆኗል። በሚኒስትሮች መስሪያ ቤት ወይንም ደግሞ ደንብ ቁጥር 482 ህዝባር 2013 የተቋቋመ ሲሆን አላማው ለገንዘብ አስቀማጮች የመድን ዋስትና ወይንም ደግሞ ኢንሹራንስ ሽፋን በመስጠት በአጋጣሚም ሆነ ያለ አጋጣሚ ችግር ቢደርስበት የተቀመጠው ገንዘብ ካሳ ሊካስ የሚችልበት መንገድን በተመለከተ ነው። እንግዲህ የተለያዩ አይነት መረጃዎች እየወጡና እየተነገሩ የሚገኘው ይህም በተመለከተ እንግዲህ ከ100,000 የኢትዮጵያ ብር በበላይ ባንክ ላይ ላስቀመጡ ሰዎች የሚሆን ነው ማለት ነው። ሙሉ መረጃውን እንደሚከተለው እንካችሁ እላለሁ። ከእናንተ የሚጠበቀው ቪዲዮችን ላይክ እያደረጋችሁ እስከ መጨረሻው አብራችሁ መቆየት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። እንግዲህ ማደርሳችሁ መረጃ ከላይ ማስታወቂያ እንኳን ደስ አላችሁ የሚል መረጃ ነው። መረጃው እንግዲህ ከመግቢያዬ ላይ በትንሹም ቢሆን ለመግለጽ ሞክሬያለሁ። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በሚኒስትሮች መስሪያ ቤት ደንብ ቁጥር 482 ህዝባር 2013 የተቋቋመ ሲሆን አላማው ከባንክ ገንዘብ ለሚያስቀምጡ ግለሰቦች ወይንም ለገንዘብ አስቀማጮች የመድን ዋስትና ወይንም ደግሞ ኢንሹራንስን ሽፋን በመስጠት ለፋይናንስ ዘርፉም ጤናማነት አስተዋጽኦ በማበረከት ነው። በዚህም መሰረት አይበለውና አንድ ባንክ ወይንም ደግሞ ማይክሮ ፋይናንስ ተቋም ኪሳራ አጋጥሞት ለገንዘብ አስቀማጮች ማለትም እንግዲህ የባንክ አካውንት ከፍታችሁ ገንዘብ ባንክ ላይ ልታስቀምጡ ትችላላችሁ። ይሄን ነው እንግዲህ የሚያትተው። ማይክሮ ፋይናንስ ተቋም ኪሳራ አጋጥሞት ወይንም ባንኩ ኪሳራ አጋጥሞት ለገንዘብ አስቀማጮች ገንዘባቸውን መመለስ ቢያቅተው ፈንዱ ኪሳራ ያጋጠመውንና የወደቀውን ባንክ ወይንም ደግሞ ማይክሮ ፋይናንስ በመተካት ለእያንዳንዱ አስቀማጭ እስከ 100,000 ብር በፍጥነት የመመለስ ኃላፊነት አለው። ለገንዘብ አስቀማጮች የሚመልሰው ገንዘብም ከፋይናንስ ተቋማት የሚሰበሰብ ሲሆን ለዚህም ሲባል እስካሁን ባለው ሁኔታ ከብር 4.6 ቢሊየን በበላይ ሀርቦን ወይም ደግሞ ፕሪሚየም ተሰብስቧል ነው የሚለው። ፈንዱ የራሱን የፋይናንስ አቅም ለማሳደግ እና ተጨማሪ ገቢ ለማግኘት በየጊዜው የሚሰበስበው አርቦን በህግ አግባቡ መሰረት በመንግስት ግምጃ ቤት ሰነድ ላይ ኢንቨስት እያደረገ ይገኛል። እንግዲህ መረጃው ለተጨማሪ መረጃ ወይንም ደግሞ ግልጽ አልሆነልንም ከዚህ በበላይ ፍንትው ያለ መረጃ እንፈልጋለን መጠየቅ እንፈልጋለን ካላችሁ ለተጨማሪ መረጃ ስልክ ቁጥር ተቀምጧል። ለተጨማሪ መረጃ በስልክ ቁጥር 251-115-57-15-97 እና 251-115-57-85-34 ደውለው መጠየቅ ወይንም ሙሉ መረጃ ማግኘት ይችላሉ ይላል የወጣው መረጃ እንደሚያመለክተው። ውድ ቻናል ቤተሰቦች ቪዲዮአችን ላይክ ማድረግ አትርሱ። ለወዳጅ ዘመዶ እንዲደርስ ሼር ማድረግን አትርሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ያደርጋችሁ የደወል ምልክቱን በመጫን ዘርፈ ብዙ የሆኑ ስራዎች ምንሰራቸው ቪዲዮዎች በቀላሉ ቤታችሁ ድረስ ጠቅ እያሉ እንድትመለከቷቸውና እንዲሁም ደግሞ መረጃዎችን እንድታውቁ ያግዛል። ወሰላሙ አለይኩም ወረህመቱላህ ወበረካቱ።